አበል ሰላምን በከባ በጋቢ በጭራር ተመጣ ስልጣናው ነው እደ ጠበባት ነው ስለጠናችሁት ስልጣናን አታቀልብኝ ሀቢብ ሀቢብ ያትበል ሀቢብ ጋሼ ወንድም ጋሼ አካሌ የምለው ልብ ውስጥ ያለን ክፋት በጭራር ተጠፋ አይደለም ይወል ስልጣናው ላይ ስልጣና አትበልብኝ ስልጣና አትበልብኝ ጥላቻ እየተጨመቀ የሚጠጣበት ቦታ ላይ እኔ ብቻ የሚባልበት ቦታ ላይ ሰላምን በጋቢ በጭራ ሊመጣ ይችላል ሰላምን እንዴ ነው ያካታልተ ሰላምን እንዴ ነው ያቀለል ክራይኑ ጋር ሀሳብህም እኮ የኪራይ ነው ስማ ገረ ሰላም ሊመጣ የሚችለው በአንድ ነገር ብቻ ነው በጸሎት እሱ አበል የለውማ አበል ቢኖሩ ትጸልያለህ ይኸውልህ ሀቢቤ ሀቢቢያት ሀቢቢያት ይኸውልህ ጋሽ ጋቢ ጋቢ የክብር ልብስ ነው አልክ አልክ እዛው በልብስ ቅል እሺ ሀቢቤ እሺ ጋሽ ጋሽ ያሰጣ እሺ አበል ካልክ እሺ በልህ